همامي شك من كنسة ومن قدين يا كنو درسة يا زنرات يا فكر الماء يا كونو موقس نتقرما يا سماء يا مدير فقك تاية هاي جارك عدستا يا باهر موقع. السلام عليكم ورحمة الله وبركاته. ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያው እንደተለመደው በአዲስ ቪዲዮ ዛሬ መጥቻለሁ። እሱ ምንድነው? ጭንቀት ወይ ደግሞ ዲፕሬሽን ምንለው ነው በእንግሊዘኛው። ካነበብኩት ለእናንተም ትንሽ ላካፍላችሁ ብዬ ነው። በህይወት ዘመን ብዙ ሰው ያጋጥመዋል ይሄ ነገር። በተለይ በዚህ ዘመን አብዛኛው ሰው በዚህ ይጠቃል። እንደውም በአንድ ወቅት በተደረገ ጥናት እድሜያቸው 60 እና ከዛ በላይ የሆኑ በዲፕሬሽን የመያዝ አቅማቸው 10% ነበረ። እንዲሁም እድሜያቸው 45 የነበሩ ደግሞ 20% ነበር። ከዚያ ደግሞ ከ20 እስከ 25 ወይ ደግሞ ቲኔጀርስ የሚባሉት ጥናት ሲደረግ 25% ነበረ። ታዲያ ይሄ ለምን ሆነ? የድሮ ሰዎች ያው እንደሚታወቀው ለየድሮ ሰዎች ለቴክኖሎጂ ተጋላጭ አልነበሩም። መገናኛ ሲፈልጉ ራሳቸው ይገናኛሉ ሶሻሊ። ያው በአሁኑ ጊዜ ግን ቴክኖሎጂ ተስፋፍቷል። ብዙ ስማርትፎኖች አሉ፣ ኢንተርኔቶች አሉ። ስለዚህ ያን ነገርኛ ደግሞ በአሁኑ ጊዜ ኢንተርኔቶች ሁሉ ነገር አጋጣሚ ስላሉ ቴክኖሎጂዎችም ስለተስፋፉ ሶሻሊ ከመገናኘታችን የበለጠ በስልክ ብንገናኝ ነው የምንመርጠው። ማለት በአካል ከምንገናኝ ይልቅ በኢንተርኔት መገናኘት ነው የምንመርጠው። እና ያ ነገር ደግሞ በጣም ኢምፓክት ያደርግብናል። ያ ማለት ዲፕሬሽን ወይ ጭንቀት ለጭንቀት ወይ ለዲፕሬሽን እንድንጋለጥ ያደርጋል ማለት ነው። በተለይ በዚህ ዘመን ሁሉም ሰው ሊያጋጥመው ይችላል። ስለዚህ ታዲያ እንዴት እናስወግደው ይሄን ነገር የሚሉትን 7 መፍትሄዎችን ካነበብኩት ይዤላችሁ መጥቻለሁ። ያው ቪዲዮ እስከሚያልቅ ተከታተሉኝ ማለት ነው። አንደኛው መስፈርት ከ7ቱ አንደኛው መስፈርት ሶሻል ሚዲያን መቀነስ ይላል። ጭንቅላታችን ብዙ ኢንፎርሜሽን ከመሰብሰቡ የተነሳ በጣም ይጨናነቃል። መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል፣ እንዲሁም የሚያዝናና ሊሆን ይችላል። ያም ሁሉ ኢንፎርሜሽን ስለያዘ ጭንቅላታችን በጣም ይጨናነቃል። ስለዚህ በዚህ ሰዓት ምን ማድረግ አለብን? ከሶሻል ሚዲያ መራቅ፣ ራሳችንን ከሶሻል ሚዲያ ማራቅ። ሁለተኛው ደግሞ ሊያረጋጉን የሚችሉ ነገሮችን ለምሳሌ በየሃይማኖታችን የምናደርጋቸው ነገሮች ይኖራሉ። ውስጣችን ያንን ነገር ስናደርግ ወይ ማዳመጥ ሊሆን ይችላል፣ ማየት ሊሆን ይችላል። በየሃይማኖታችን ያንን ነገር ማድረግ ያው ውስጣችን ደስ ይለዋል ማለት ነው። ከጭንቀታችን ልንመለስ እንችላለን፣ ያው በዚህ የተነሳ ማለት ነው። ሁለተኛው ደግሞ አካላዊ እንቅስቃሴ ወይ ደግሞ ፊዚካል አክቲቪቲ ማረግ። ያ ማለት ከባባድ ኤክሰርሳይዞችን ማለት አይደለም፣ ወይ ከባባድ ብሮቶችን ማንሳት ማለት አይደለም። ቢያንስ በሳምንት ሶስቴ ለ30 ደቂቃ ያህል እንቅስቃሴ ወክ ማረግ። ምናልባት ያው ጭንቀት ውስጥ ስንሆን ከቤት መውጣት እንዳንፈልግ እንችላለን። በቃ ቤት ዘግተን ቁጭ ማለት እንደምንመርጠው፣ ግን መፍትሄን መፈለግ ነው ያለብን። ከቤት ወጥተን እንቅስቃሴ ማድረግ ሰውነታችን ያው ወክ እንቅስቃሴ ስናደርግ የሚያመነጨው ሆርሞን አለ። ያ ሆርሞን ደግሞ ከጭንቀታችን ነፃ እንድንሆን ወይ ደግሞ ደስተኛ እንድንሆን ያደርገናል ማለት ነው። ሶስተኛው ደግሞ ከተፈጥሮ ወይም ከነቸር ጋር ግንኙነት ማድረግ ይላል። ይሄ ማለት እንግዲህ ውጭ ወጥተን ከቤት ውስጥ አሁን ቤት ውስጥ ታፍነን ካለን በቃ ጭንቀት ላይ ስራቅ ስንሆን ውጭ መውጣትን አንፈልግም። ግን እንደምንም ብለን ውጭ ወጥተን ከተፈጥሮ ጋር ግንኙነት ማድረግ ያ ማለት
የተፈጥሮ አሁን ለምሳሌ እንዛፎች ሲንቀሳቀሱ ማየት፣ ነፋስ የነፋስ ድምጽ መስማት፣ እንዲሁም የፏፏቴ ድምጽ መስማት፣ ሌላ ነገሮችን ይዘን ወተን ሳይሆን ለምሳሌ ስፒከር ነገሮች፣ ሙዚቃዎችን ምን እነዛ የትም ቦታ እናገኛቸዋለን። እዚህ ጋር ግን ጸጥ ያለበት ቦታ የተፈጥሮ ነገሮችን ብቻ የምናዳምጥበትና የምናይበት መሆን አለበት። ሌላ ተጨማሪ ነገሮችን ይዘን መሄድ የለብንም። ስለዚህ ይህን በማድረግ ሌላው ሶስተኛ ያው ጭንቀታችንን መፍትሄ ሊሆን ይችላል ማለት ነው። ይሄ ሶስተኛው ነው። አራተኛ ደግሞ ከለር ነው። ከለር ትልቅ ኢምፓክት አለው ለጭንቀታችን ትልቁ ኢምፓክት ይኖረዋል። ለምሳሌ አሁን አረንጓዴ ከለር፣ ሰማያዊ እንዲሁም ደግሞ ኦሬንጅ ከለር በጣም ዛሃቤስት ከለር የሚባለው ነው እና ለምሳሌ የሆነ ቦታ እንደዚህ ኦሬንጅ የሆነ ከለር ቤት ስናይ በጣም ደስ ይላል፣ የሆነ ይስበናል። እና እንደዛ አይነት ነገሮችን ሊሆኑ ይችላሉ ማለት ነው። እሺ፣ አሁን አምስተኛ መፍትሄ ላይ ደርሰናል። አምስተኛው የሚለው በቂ እንቅልፍ ማግኘት ይላል። እንግዲህ ብዙዎቻችን ያው በጊዜ አንተኛም በጊዜ አንነሳም፣ ያ ማለት እንቅልፍ ኳሊቲ የሆነ እንቅልፍ አናገኝም ማለት ነው። የሆነ በቃ የተዘበራረቀ ነው እንቅልፋችን። መነሳት ባለብን ሰዓት አንነሳም፣ መተኛት ባለብን አንተኛም፣ በተለያዩ ነገሮች ሊሆን ይችላል። ስለዚህ ይሄ ራሱ ትልቅ ተጽዕኖ ይኖረዋል። የሆነ እንዴት ነው ትልቅነት እድሜ ላይ ራሱ እርጅና እንዴት ነው የሚመጣው? እድሜ ላይ ራሱ ትልቅ ተጽዕኖ አለው። በጊዜ ተኝተው በጊዜ ከሚነሱትና ሰዓታቸውን በአግባቡ ለእንቅልፋቸው ከማይጠቀሙት ሰው አንጻር በጊዜ ተኝተው በጊዜ የሚነሱት ትልቅ እድሜ ማለት ብዙ ዓመት የመኖር እንትን አላቸው፣ ቻንሱ አላቸው ማለት ነው። ስለዚህ የእንቅልፍ ሰዓታችንን በአግባቡ መጠቀም ያ ማለት እንዴት ነው? እንቅልፍ በሚተኙና በጊዜ እንቅልፍ በሚተኙትና እንቅልፍ ደግሞ ኳሊቲ የሆነ እንቅልፍ አለ አይደለ? በቃ በጊዜ ተኝቶ ቶሎ መነሳት ያ ኳሊቲ የሆነ እንቅልፍ ማለት ነው። ምናልባት እንቅልፍ ለረጅም ጊዜ መተኛት ሳይሆን በቃ ኳሊቲ የሆነ እንቅልፍ በጊዜ ተኝተን ቶሎ መነሳት እና ያ ሊያስቸግረን ይችላል። ምናልባት በጊዜ ለመተኛት ልንቸገር እንችላለን። ያም የሆነው ምናልባት የምንተኛበት አልጋ ሊሆን ይችላል። እዛችው አልጋችን ላይ የምንውል ከሆነ ከአልጋችን የማንነሳ ከሆነ ማንበብም ከሆነ እዛ ቁጭ ብለን የምናነብ ከሆነ የተለያዩ ነገሮችን ከአልጋችን ሳንነሳ የምንውል ከሆነ ይመሻል። እንደገና ልንተኛ ስንል እንቸገራለን በጊዜ ለመተኛት ማለት ነው። ግን እሳ ተነስተን የምንንቀሳቀስ ከሆነ ቦታ ቀይረን መቀመጥም ከሆነ ወንበር ላይ ተቀምጠን ከአልጋችን ተነስተን ውሏችንን እንደዛ አድርገን ውለን በኋላ የእንቅልፍ ሰዓት ሲሆን በቃ አይምሯችንን የእንቅልፍ ቦታዬ ነው ብለን ስላሳምን ነው ሄደን ለመተኛት በጊዜ አልጋችን ላይ ሄደን ለመተኛት አንቸገርም ማለት ነው። ሌላው ደግሞ እንግዲህ ስድስተኛ ላይ ደርሰናል። ስድስተኛ የሚለው ከትናንት ጋር መታረቅ ዛሬ መኖር ይላል። ይህ የሚሆነው ማለት ባለፈው ማንነታችን በቃ ትናንት እኮ እኔ እንደዛ ባልሆን ኖሮ ዛሬ ላይ እንደዚህ አልሆንም ነበር። ትናንት እኮ ያንን ጥፋት ባላጠፋ ኖሮ እኔ ለዛሬ ውድቀቴ የትናንቱ ምክንያት ነው እያልን ራሳችንን ማጨናነቅ ትናንት እያልን ማለት ነው። እና ይሄ በጣም የተሳሳተ ነገር ነው። ያው ስላለፈው ነገር በቃ አልፏል ብለን ውስጣችንን አሳምነን ለሚቀጥለው ለዛሬው ለነገው ያለውን ነገር እንዳልሳሳት በቃ እኔ የተሻለ ነገር እሰራለሁ ብለን ራሳችንን ማሳመን ነው ያለብን። ስላለፈው ነገር አልፏል፣ ያ ትምህርት ሆኖኛል፣ ሌላ ነገር እንዳልሳሳት ይሄ የኔ አንዱ የህይወት እንትን ነው፣ በቃ ትምህርት ያገኘሁበት ነው ብለን ራሳችንን አሳምነን ለዛሬውና ለነገው ህይወታችን እንትን ማለት ነው። የሆነ በቃ መወሰን ዛሬ ላይ ለመኖር ደግሞ ቁጭ ብለን ውጭ ላይ ወጥተን ተፈጥሮ የሆነ ኔቸር እንትን ላይ ወጥተን ራሳችንን ማማከር
በቃ የሆነ 5 ደቂቃም ሊሆን ይችላል። ቀስ ይያልን 30 ደቂቃ ልናደርገው እንችላለን። ለራሳችን ጊዜ ሰጥተን ጸጥ ባለ ቦታ ራሳችንን ማማከር ምንድነው ማድረግ ያለብኝ ብለን ለራሳችን ቦታ ሰጥተን ጊዜ ሰጥተን ራሳችንን መጠየቅ ከራሳችን ጋር መማከር ይሄን ይመስላል። ከስድስተኛው ሰባተኛ ደግሞ ማህበራዊ ግንኙነቶችን ማድረግ። ማህበራዊ ስንል ከሰዎች ጋር መገናኘት፣ ሶሻሊ መገናኘት፣ ከሰዎች ጋር እንዲህ በአካል መገናኘቱ በጣም አስፈላጊ ነው ለሰውነታችን። ከሰዎች ጋር እንደዚህ ስንገናኝ ሰውነታችን የሚያመነጨው ሆርሞን አለ ለእኛ የሚጠቅመን፣ ከጭንቃችን ነፃ የሚያወጣን ወይ ደስ እንዲለን የሚያደርግ ማለት ነው። ስለዚህ በጥቅሉ ከሰው ጋር መገናኘት በጣም ጠቀሜታ አለው። ለማንኛውም ቪዲዮ ይሄን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሆኑ።